ጁንታው እዚህ ከገባ ጀምሮ ንብረት ለመዝረፍ ምን ሲል አጠቃላይ በጎሳ በብሔር ለይተውን አማራና ኦሮሞን ለማጨፋጨፍ ሲል የከሚሴ ከተማ መመስገን ያለበት አማራና ኦሮሞ አንድ ሰው ሳይመከበር አንድ ሰው ሳይልብ በጋራ በሰላም ኖረናል እናንተም ደርሳችሁልናል ቆይቶ ቢሆን ኖሮ ሌላ አደጋ ይደርስብን ነበር ይሄ ምንን ያሳያል ኢትዮጵያ በውጪ ኃይሎች እንደማትንበረከክ የውጪ ተገጂ ባንዳዎች እኛን አንበርክከው ኢትዮጵያን እንደማይበትኑት ያረጋገጠ ጉዳይ ነው ስለዚህ የከሚቴ ከሰማም ህዝብ አማራን እዚህ ኦሮሞ ዞን ስለሆነ አማራን ለይተን እንግደል ሲሉ አይቻልም አንድ ነን ብሎ ማለቱ የኢትዮጵያን አንድነት ያረጋገጠ ነው ጁንታውና ኦነግ ሸኔ ከገባ ጀምሮ የነበረው ሰቆቃ እጅግ በጣም ከባድ የሆነ ሰቆቃ ነበር በመንገር ላይ እያየሁት የነበረው ሬሳ በጣም የሚገርመው ነገር መኪናውን ያስኩት እኔ ነበርኩ ሬሳ ላይ ሂድበት ነው ያሉኝ ሱብሃንአላህ ሬሳ በሬሳ ላይ የሰው ልጅ ሬሳ ወርቆ ለመስረቅ ሆስፒታል ሲገቡ በሬሳው ላይ ሂድበት ነበር ያሉኝ ከአማርኛ ተናጋሪ እየተመረጠ እየተሰረም ነበር የተገረፉትም አሉ ወዛደሮች እናንተ ዲቃሎች ናችሁ ምንድናችሁ እየተባሉ ሲገረፉ ሁሉ ነበር በአይኔ ያየሁኝ ያለቀስኩኝ ሁሉ ነበር ይሄ ነገር በጣም ተጽኖ ተደርጎብን ነበር በጣም ተጽኖ ደርሶብናል ከላሰ በቃ አማርኛ ተናጋሪዎች በሙሉ እየተደበደቡን ነበር ተደብድበናል በቃ ብዙ ወዛደሮች ብዙ ወዛደሮች ተሸክመው መብላት አልቻሉም ነበር ይህ ወራሪና ዘራፊ ቡድን በኮምቦልቻ ከተማ በአንድ ወር ውስጥ ባደረገው ወረራ የኮምቦልቻ ከተማን መሰረተ ልማቶች አውድሟል የንጹሃንን ገሏል ንጹሃንን ዘርፏል እንደገና ደግሞ ለሊት በተለይ በየቤቱ እየቆረቆረ ብር በጣም በሰፊው ከመሐበረሰቡ ሲወስድ ነበር ልጆቻችንን ወለ ልጆቻችንን ጉርጓድ ምናደርግበት አተን ኪስ እየበረበሩ ኪሳቸው ልጆቻችን እየበረበሩ ማድረሻተን እኔ አሁን ትናንትና በየለቤት ሲገቡ ልጆቻችንም ልዱላቸው አንዱ ሽንት ቤት አንዱን አልጋ ውስጥ አስገባሁኝ ኪሳቸውን እየበረበሩ ወንድ ልጅ ነው የምንፈልገው ወጣት ነው የምንፈልገው ይያሉ ማለት ነው ሴት ልጅ ተሸማቃ እየወጣች እየገባች ሴት ልጅ አስገድደው በመድፈር ይሄን ላደረገው ለፋብሪካው ዘረፈው ማንንም የኢትዮጵያ ህዝብ የኮምቦልቻ ህዝብ መናገር ይችላል እኛ ግን አሁን መናገር ምን ይችላል ነገር ቢኖር ወጣቶቻችን ወንድሞቻችን አባወሮቻችን መግቢያ መውጫ አተው ሲሰለቅባቸው አተ እየተባለ ትላንትና የ20 አመት ያልሞላው ልጅ ከቤት ወጣ ብሎ ነው ትላንት ጧት ድፍት ያረጉት የተገደሉ ሰዎች በየቦታው ምንም የፖለቲካም ይሁን ሌላ ምንም አይነት ጉዳይ የሌላቸው ንጹሃን ዜጎች ብዙ ሰዎች ተገለዋል ንብረትን በዘረፋን በተመለከተ እውነት ለመናገር በዚህ ከተማ ላይ የቀር አንድም መንግስታዊ ተቋም የለም ለምሳሌ አክል ፋብሪካዎቹን ማየት ይችላልላችሁ እነ የአማራው ሀስራዎች ድርጅቶች አሉ ጠቅላላ ተጭነዋል ባንኮች እና ኢንሹራንሶች እኔ ራሴ ባይኔ ያየሁት ነው እኔም ስራዬ ከዛ ጋር ተገናኘ ነው አንድም የቀረ ነገር የለም በተለይ ደግሞ ከነዚህ ከውጭ ሀገር ድርጅቶች ጋር የተባለው ቅድም አንድ ጓደኛ ሲገልጸው ነበር ኢዲዲሲ ምናምን ባሉ አሉት አንዳንድ የአሜሪካ ድርጅት የፕላን ፕሌት ምናምን የሚቀርባቸው መጋዘኖች ለሊት እስከሚበቃቸው ድረስ ነው የሚጫነው በነገራችን ላይ የተጫነው በዩኤን መኪኖችም ጭምር ነው ለሊት የሚጫነው ማለት ነው ያን ይደረግና ጧት ላይ ከፈት ይደረጋል ማህበረሰቡን ምንድነው ብሎ ግር ሲል እነሱ ናቸው ይሰረቁ ተብሎ የዩኤን ሐላፊዎች ሁሉ ሳይቀሩ የታየበት መንገድ ነው ያለውና እየተጫነ ሄዷል ይህ ወራሪ ኃይል እስከ መጨረሻው መቀበር አለበት ደግሞ እንዳይነሳ መሆን ያለበት ኮምቦልቻ ላይ የደረሰው ግፍ በማንም ቦታ መድረስ የለበትም ክብር ለጀግኖቻችን ኢትዮጵያ በልጆቿ ታፈራነት ከብራ ለዘላለም ትኑር የውጭ ኃይሎች ሊማሩ ይገባቸዋል ካሁን በኋላ የውጭ ኃይሎች ኢትዮጵያን ከጥንት ጀምሮ ያለውን አሁንም ድረስ ያለው ኃይል የኢትዮጵያ ህዝብ በሀገሩ አንድነት በሀገሩ ሉዓላዊነት ላይ እንደማይደራደር አንድ እንደሚሆን በብሔር በጎሳ እንደማይከፋፈል ያረጋገጠበት ስለሆነ በዚህ ሀገራችን ታድጋለች ከችግር ለመውጣት መዝመት አለበት።